የዞኑ ተወላጅ ምሁራን እንደተናገሩት ከምንም በላይ ሰላም ለአንድ ሀገር ኢኮኖሚም ሆነ ማህበራዊ ዘርፍ ልማቶች ወሳኝ በመሆኑ በሰላም ዙሪያ ሊሰራ ይገባል። ሰላምን በማስጠበቅ በኩል የምሁራኑ ድርሻ ላቅ ያለ በመሆኑ ቀጣይ በሀገራዊው ምርጫ ሆነ የደቡብ ምዕራብ ኢትዮጵያ ህዝብ ውሳኔ በሰላማዊና ህጋዊ መንገድ እንዲጠናቀቅ በትጋት መሰራት እንዳለበትም ተናግረዋል። ህዝቡን ወደ አመጽ የሚያነሳሳ ሳይሆን ህዝቡ የሚሰማውን ጥሩ ነው እኔን ይጠቅመኛል አከባቢን ይጠቅመኛል የሚለውን አካል እንደመርጥ ምሁሩ በማህበራዊ ሚዲያም ሆነ በሌሎች አካላት አስተያየት መስጠት አለበት። በሚቻለው አግባብ ሁሉ አሉታዊ ሳይሆን አውንታዊ ተጽዕኖ አድርጎ ሰው የሚሰማውን ይሆነኛል ይመርጠኛል ያለማኛል ያስተዳድረኛል የሚለውን አካል እንደመርጥ ነው አስተያየት መስጠው። ምርጫ የአንድ አከባቢ ጉዳይ ብቻ አይደለም፣ የሀገር ጉዳይ ነው። ሀገርን የማስቀጠል ያለ ማስቀጠል ጉዳይ ነው። ስለዚህ ምርጫ የምትፈልገውን ሰው የምትመርጥበት የምትፈልገውን መንግስት የምታቋቁምበት ይሰራልኛል ይፈጽምልኛል ብለ የምታስበውን አካል የምትመርጥበት ዲሞክራሲያዊ የሆነ ራሲ የምትወስንበት ጉዳይ ነው። ስለዚህ ምሁሩም እንደ አንድ ህብረተሰብ አካል በምርጫው ላይ የራሱ ሚና አለው። አንደኛ ለራሱም የመመረጥ መብቱን ማስከበር መቻል አለበት። በሌላ መንገድ ደግሞ የሚመርጡ ሌሎች አካላቶችን ከኢንፎርሜሽን ጋፕም ሊሆን ይችላል፣ ከተለያዩ ሁኔታዎች አለመመቻቸት ሊሆን ይችላል እና እነዛ ሰዎችን የማስረዳት የማስረጽ የማሳወቅ ግዴታ ያለበት ይመስለኛል። እያንዳንዱ ማህበረሰብ ዲያስፖራውም ይሁን በተለይ ደግሞ እዚህ ሀገር ውስጥ ያለ መራጭ የሆነ የመምረጥ እድል ያለው እድሜው ከ18 ዓመት በላይ የሆነ ማንኛውም ሰው ካርድ የምርጫ ካርድን በመውሰድ መምረጥ መቻል አለበት። ይሄ ከሁላችንም የሚጠበቅ ነው እና ከዚህ አንጻር በተለይ አሁን እዚህ የሚደረገው ምርጫ ሁለት አይነት ምርጫ ነው። አንደኛው ሀገራዊ ምርጫ ነው፣ ሁለተኛው የደቡብ ምዕራብ ክልል የህዝበ ውሳኔ ምርጫ ነው። ስለዚህ ሁለቱንም ምርጫዎች አዘ ሴም ታይም ሲያደርግ ህዝቡ ንቁ ተሳታፊ መሆን መቻል አለበት ብዬ አስባለሁ። በተለይ የደቡብ ምዕራብ ምርጫ በብዙ ትግል የመጣ ነው። በብዙ በርካታ እድሎች ከዚህ በፊትም በነበረው ክልል ውስጥ የፍትህ እጥረት፣ የመልካም አስተዳደር እጥረት፣ በተለይ ደግሞ የአስተዳደር ክልሉ ከህዝቡ የራቀ በመሆኑ ብዙ ህዝቡ እንግልት መከራ ውስጥ የገባበት ነው። ከዛ አንጻር አሁን የአስተዳደር ክልሉ ወደ ህዝቡ የቀረበ ነው የሚል እምነት አለኝ። ስለዚህ ከዚህ አንጻር የዚህ አካባቢ በተለይ በደቡብ ምዕራብ አካባቢ ያሉ ህዝቦች ሁሉም በንቁ ሁኔታ ተሳትፈው የምርጫ ካርድን በመውሰድ ለደቡብ ምዕራብ የሚያደርጉትን የራስን እድል በራስ የመወሰን እድልን መጠቀም መቻል አለባቸው። ስድስተኛውን ሀገራዊ ምርጫም ሆነ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ግንቦት 28 2013 ዓ.ም በመሆኑ በተቀሩት ጥቂት ቀናት ካርድ የመውሰድ ስራ በትኩረት መሰራት እንዳለበት በፌዴራል ሳይንስና ከፍተኛ ትምህርት ሚኒስቴር ዴታ ፕሮፌሰር አፈወርቅ ካሱ አሳስበዋል።